ህገ ሰካራም ነገሩ ነው እንጂ አረቀ ያሰክርም አሳሪ ከሌለ ገመድ ሰው አያስርም ወዳጅ ዘመድ እንጂ አፈር ሰው አይቀብርም ይላል የሰከረ አረቀ ቤት ሆኖ መተዳደሪያውን ህግ ያዋቀረ እንደ ሰካራም ህግ እንደ ስካር ወሬ አረቀ ቤት ሆኜ አረቀ እየጠጣው በነገር ሰክሬ ስለ ሰካራም ህግ ላውራሽማ ፍቅሬ እዚህ አረቀ ቤት ከተሰበሰበው የሰካራም አባል ስሙን የማላቀው ሰካራም የሚባል አንድ የሰከረ ሰው እንደ ተናገረው ሀገሬ ሻገሬ መልሱን ጠጣንበት በሚለው ህግ ነው የምትተዳደረው ለውሃ እያሉን ገንዘብ እያዋጣን ለመብራት እያሉን ገንዘብ እያዋጣን ለመንገድ እያሉን ገንዘብ እያዋጣን ለምን ውሃ ጠፋ ለምን መብራት የለም እንዴት መሄጃጣን ብሎ ከመጠየቅ ሳይሻል አይቀርም መልሱን ጠጣንበት የሚል ህግ ማጽደቅ ወንጀለኛው ሁላ ዳኛውን ጠብቆ ገንዘብ ካቀበለ በሺ ምስክር ፊት የመሰረት ነው ክስ ውድቅ ከተባለ ለምን እንዴት የሚል የከሳሽ ጥያቄ መልስ ካልተሰጠው በሰካራም አንቀጽ መልሱን ጠጣንበት የሚለው ህግ ነው የሚረጋገጠው ህጉ እንደመጽደቁ የጥያቄው ብዛት እንዳለማለቁ ለምን እንዴት ብሎ መጠየቅ አይሰራም መልሱን ጠጣንበት ብሎ ያጸደቀው ህግ አለው ሰካራም እንደ ህገ መንግስት ተፈጻሚነቱ ቢሰራም ባይሰራም መልሱን ጠጣንበት ብሎ ያጸደቀው ህግ አለው ሰካራም እንደ ሰካራም ህግ እንደ ስካር ወሬ አረቀ ቤት ሆኜ አረቀ እየጠጣው በነገር ሰከሬ እኔን አረቀ ቤት ምን እንደወሰደኝ አረቀ መጠጣት ማን እንዳስለመደኝ አጠይቅኝ ፍቅሬ መልሱን ጠጣሁበት።